ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል የሳምንቱን የኦሪት ትምህርት ይሆናል። በዚህ ሳምንት የምንነበበው የኦሪት ትምህርት ፓራሻት ኖህ ይባላል። ከዚህ ከፓራሻት ኖህ ውስጥ አንድ በጣም ኢምፖርታንት የሆነ ትምህርት አለ። ይህም ሰባቱ የኖ ልጆች ህጎች የሚባሉት ናቸው። እነዚህን ሁሉም የሰው ልጆች በሙሉ እንድንጠብቃቸውና እንድናደርጋቸው የታዘዝናቸው ትዕዛዛት ስለሆኑ እነዚህን አጠር ባለመልኩ እንማራቸዋለን ማለት ነው። የዓለም ፈጣሪ ከአዳምን ከገነት ካባረረ በኋላ ስድስት ትዕዛዛት እንደታዘዘ ይነግረናል። ሁለተኛ ደግሞ የኖህ ከጥፋቷ ከወጣ በኋላ ሌላ አንድ ተጨማሪ ትዕዛዝ እንደሰጠውና በአጠቃላይ ሰባት ትዕዛዛት እንደ አሉ ይነግረናል። ይህም ሰባቱ የኖህ ልጆች ህጎች የሚል ስም አለው። ወይም በዕብራይስጡ ሸባ ሚጽቦት ብኔ ኖህ ይባላሉ ማለት ነው። እንግዲህ እኛ ሁለት አይነት አባቶች አሉ ማለት ነው። አንደኛው አዳም የመጀመሪያው ሲሆን እንደሚታወቀው ሁሉም የጥፋት ውሃ አጥፍቷቸዋል ማለት ነው። የአዳም ዘሮችን በሙሉ ከአንድ ቤተሰብ በስተቀር ይህም ኖህና ሶስት ልጆቹ ሃም፣ ያፌትና ሴም በአጠቃላይ አራት ወንዶችና አራት ሴቶች ይህ ማለት እስከነ ሚስቶቻቸው ማለት ነው። እንግዲህ ሁላችንም የሰው ልጆች በሙሉ የመጣ ነው ከሁለተኛው አባታችን ከኖህ ነው ማለት ነው። ስለዚህ እነዚህ ትዕዛዛት የተሰጡት ለኖህና ለልጆች ሲሆን ሁላችንም እነዚህን ህጎችና ስርዓቶች ስንጠብቅ የኖህ ልጆች እንባላለን ማለት ነው። ካልጠበቅን ደግሞ ጎይም እንባላለን፣ ወይም አህዛብ በአማርኛው እንደተጻፈው ማለት ነው። ወይም አሜም እንባላለን። ስንጠብቅ ግን እነዚህ የኖህን ህጎች ስንጠብቅ ግን ብኔ ኖህ የኖህ ልጆች የሚል ማዕረግ እንሰጣለን። ስለዚህ ይህንን ሁሉ ዛሬ አጠር ባለመልኩ እንማራለን ማለት ነው። እንግዲህ የዓለም ፈጣሪ ከጥፋት ውሃ ከወጣ በኋላ ሁለተኛ ይህንን ምድር ወይም ስጋ ለባሹን ሁሉ የዓለም ፈጣሪ እንደማያጠፋ በኦሪት ተናግሯል ማለት ነው። ይህም ባይዩ ብኔ ኖህ ሀዮፂ ሚናቴባ ሸም ዘኻም በያፌት ዘኻም ሁ አቢ ከነዓን ይለና እዚያ በኋላ እያንዳንዱ ትውልድ እንዴት እንደተለየና ከዚያ ሁሉም በየስራው እንደተሰማራ ሁሉ በዝርዝር ይነግረናል ማለት ነው። ከዚያ በኋላ የዓለም ፈጣሪ ይህችን ምድር እንደማያጠፋ እንዲህ ይላል ዘፍጥረት ምዕራፍ 9 ቁጥር 12 ላይ ባዮሜር ኤሎሂም ዞት ኦት አብሪት አሸር አኒ ኖተን ቤኒ ውብንኸም ውቤን ኮል ኔፌሽ ሀያ አሸር ይትኸም ለዶሮት ኦላም ይላል። እኔ ዛሬ የምሰጣችሁ ህግና ስርዓት ሁለተኛ የጥፋትን ውሃ ልክ እንዳዛ እንዳመጣሁት ለዘላለም ዓለም አላመጣም። ይህም ምልክት በሰማይ ላይ ቀስተ ደመናን እሰጣችኋለሁ። ስለዚህ ዝናብ በሚመጣ ጊዜ ይህን ቀስተ ደመና ስታዩ እኔ ለጥፋት ላመጣው የነበረው ነገር ሁሉ እንደማላጠፋ ይህ በዚህ ምልክት ይሆናችሁ በማለት ይህ ቀስተ ደመና የተሰጠውም በዚህ ምክንያት ነው። ምናልባት በዚህ ጉዳይ ቀስተ ደመና በሚል ትምህርት ሌላ ቀን እንማራለን ለብቻው ማለት ነው። ምክንያቱም ብዙ ሚስጥር ስላለው ማለት ነው። ስለዚህ በሰው በስጋ ለባሽ ሁሉ ጥፋት ውሃ አላመጣም። ነገር ግን በዚህ ፈንታ ሌላ ነገር እንደሚያመጣ ይናገራል ማለት ነው። ለምሳሌ ስዶም የጠፋው በእሳት ገሞራ ነው፣ በዝናብ አይደለም። ለምን? ፈጣሪ አንድ ጊዜ ምሏል። ስለዚህ የተለያዩ ነገሮች ያመጣል፣ ግን የጥፋት ውሃን ግን እንደማያመጣ ነው እንጂ ሌሎች ነገር እንደማያመጣ አይደለም።
ስለዚህ የትቃሽቲ ናታቲ በአናን ቫይታ ልኦት ብሪት በኒ ውቨን አረስ። ስለዚህ በእኔና በዚህ ምድር ያለው ምልክት ይህ ቀስተ ደመና ነው ማለት ነው። እንግዲህ ቀስተ ደመና ራሱ ያለው በእኛና በፈጣሪ ዘንድ ያለውን ይህን ቃል ኪዳን እንደሚጠብቅና ይህን ዓለም ሁሉ የፈጠረው ፈጣሪ ብቻ እንደሆነ በዚህ ራሱ ማወቅና መረዳት እንችላለን ማለት ነው። ስለዚህ ላ በዛኻርቲ ኤት ብሪቲ አሸር በኒ ወበነኸም ወቤን ኮል ነፈሽ ኸያ በኮል ባሳር ብንወየ ኦድ ሀማይም ለማቡል ልሻኸት ኮል ባሳር ይላል። ስለዚህ ሁለተኛ እንደዚህ አይነት የጥፋት ውሃ እንደማላመጣ ይህ ምልክት ይሆንላቸዋል። ይህም ለዘላለም ይልናል ማለት ነው። ስለዚህ ይላል ቫዮሜር ኤሎሂም ኤል ኖዋህ ዞት ኦት ሀብሪት አሸር ሀኪሞቲ ቤኒ ውበን ኮል ባሳር አሸር አልአሬጽ ይላል። ስለዚህ ይህንን ቃል ኪዳን በአንተና በሰው ልጆች በአንተ በሚወለዱ ልጆች በሙሉ ለዘላለም ዓለም ያስቀመጥኩት ቃል ኪዳን ይህ ነው። ቀስተ ደመና አደርጋለሁ፣ እናንተ ሰባቱን ሕጎች ጠብቁ ነው። ስለዚህ እነዚህ ሰባቱ ትእዛዛት ምንድን ናቸው የሚለው እናያለን። አጠራጠረ ባለሙናችን ማለት ነው። የመጀመሪያው አቦዳ ዘራ ይባላል። እንግዳ አምላክ ማገልገል ክልክል ነው ይላል። ከአንድ ፈጣሪ አምላክ ውጭ ሌሎቹ ቁሳዊ ለሆኑ ነገሮች በሙሉ ወይም ከአራቱ ባህርያት ለተፈጠሩት ፍጥረታት በሙሉ ያማልዳሉ ወይም አምላክ ናቸው ብሎ ማምለክ እጅግ በጣም ክልክል ነው ይለናል። ይህም ማለት እያንዳንዱ የሰው ልጅ ሁሉ ወንድም ሆነ ሴት አንድ ፈጣሪ ብቻ መኖሩን አውቆ እርሱ ብቻ ያለውን ይህንን ሰባቱን የኖህ ትእዛዝ ህግና ስርዓት ማድረግ አለበት ይላል። ይህ ሁሉንም የሰው ልጆች የሚመለከት ነው ማለት ነው። ስለዚህ ከእርሱ ከአንድ ፈጣሪ አምላክ ውጭ ሌላ ፈጣሪም ሆነ አምላክ ፈጽሞ የለም። ይህም እያንዳንዱም ሰው ይህንን ሁሉ ማወቅና መረዳት አለበት ይለናል። ስለዚህ አንድ ፈጣሪ ብቻ መኖሩንም በተለያዩ የወርት ቃላት ሁሉ ይናገራል ማለት ነው። ለምሳሌ በነቢዩ ኤርሚያስ ምዕራፍ 10 ቁጥር 10 ላይ በሐሸም ኤሎሄም እሜት ይላል፣ አምላካችሁ እውነተኛ አምላክ ነው፣ እርሱ አንድ የዓለም ፈጣሪ ብቻ ነው። ኤሜት እውነት ማለት ነው፣ ወይም እውነት ሌላ ለማንም ነገር ፈጽሞ የለውም። ፈጣሪ አንድ እውነት እርሱ ብቻ ስለሆነ ከእርሱ ውጭ ግን ያሉትን ለሚያመልኩና ለሚሰግዱ ቁርባን የሚያቀርቡ ግን እነዚህ ጣዖት አምላኪዎች ናቸው ይለናል። ስለዚህ የዓለም ፈጣሪ ለአዳም የሰጠው ህግ ከስድስቱ ህጎች መካከል እንደዚህ ናቸው። ሰባቶቹ መጨረሻ ልናያቸው ማለት ነው። ስለዚህ ቶራም እንደዚህ እናላለች፣ ኤን ኦድ ሚልባዶ ከእርሱ ከአንድ ፈጣሪ ውጭ ሌላ ኃይል ያለው ፈጣሪ ፈጽሞ የለም ይለናል። ይህም ዘዳግም ምዕራፍ 4 ቁጥር 35 ላይ በዝር ተጽፎ ይገኛል ማለት ነው። ይህንን ዓለም የፈጠረው አምላክ ሁሉንም ከዋክብት፣ ጋላክሲዎች፣ የተለያዩ ኃይሎች አሉ፣ በተለያየ ዓለማት ያሉ ከሰማይ ዙሪያ ውስጥ ያሉ ማለት ነው። እነዚህን ሁሉ የፈጠራቸው እርሱ አንድ ፈጣሪ ነው። እነዚህን ሁሉ ከፈጠራቸው በኋላ ይህ ዓለም ከተፈጠረ ጀምሮ እስከዛ ድረስ ለ5781 ዓመታት ያህል የሚያሽከረክራቸውና በእሱ ትእዛዝ የሚመሩት እርሱ ራሱ ስላዛቸው ብቻ ስለሆነ ይህንም ሁላችን ማወቅና መረዳት አለበት ማለት ነው። ስለዚህ ከአንድ ፈጣሪ ውጭ ሌሎችን ኃይሎች ማምለክ እጅግ ክልክል እንደሆነ ይነግረና ይህም ራሱ በአስርቱ ትእዛዛትም የመጀመሪያው ትእዛዝ እኔ የዓለም ፈጣሪ ከግብፅ ምድር ያወጣችሁናል። በእርግጥ ይህ ዓለምን የፈጠርኩት አምላክ አይልም። ሌላ ጊዜ ስለ ይሁዲ እምነት ስንማር በዚያ ውስጥ
የምንገናኘው ነው ማለት ነው፣ የምናገኘው ነው ማለት ነው። ይህም ዘጸአት ምዕራፍ 20 ቁጥር 2 ላይ ያለው ማለት ነው። ይህ ስለ ይሁድ ያለውን ነገር እናልፈዋለን። ሆኖም ግን ከዚህ ላይ ምንናል አብዛኛው ለይሁድም የታዘዘ ነው፣ ግን እኛ የምንማረው ለዓለም ሕዝቦች የታዘዘውን ትእዛዝ ነው። ምክንያቱም ይሁድ በኋላ ቆይተው የመጣ ስለሆነ ማለት ነው። ስለዚህ ከአንድ ፈጣሪ ውጭ ሌሎችን ፍጥረታት በሙሉ አምላክ ናቸው ወይም አንድ ሰው ወስዶ አምላክ ማድረግ ልክ ክርስትና አንድን ይሁዲ ወስደው ይህ ፈጣሪ ነው ወይም ፈጣሪ ይልጅ ብለው እንደሚያመልኩት ሁሉ የሚያመልክና የሚሰግድ ይህ ከፈጣሪ ውጭ ዓላማ ስለሆነ ይህ ጣዖት አምላኪ ይባላል ማለት ነው። በዚህም ነው በአይሁድ ሕግና ስርዓት መሰረት የክርስትና እምነት በጣዖት አምልኮ ውስጥ ሊገባ የቻለው ማለት ነው። ምክንያቱም አንድን ይሁዲ ፈጣሪ ነው ወይም የፈጣሪ ነው ወይም ያማልዳል ወይም መሲ ነው ወይም ሌላ አንዱን ፍጥር ወስዶ ይህ ያማልዳል ወይም ወደ ፈጣሪ ያቀርባል የሚል ወይም ይህ የራሱ ኃይል አለው፣ ስለዚህ ያለዚያ ኃይል ወደ ፈጣሪ መቅረብ አይቻልም ብሎ የሚያስብ ሁሉ ይህ ጣዖት አምልኮ እንደሆነ ያለን ፈጣሪ ይናገራል ማለት ነው። ይህም አንዱ ከሰባቱ የኖህ ልጆች ህጎች የመጀመሪያው ህግ አንድ ፈጣሪ ውጭ ሌላዎችን ማምለክ ክልክል እንደሆነና ለአንድ ፈጣሪ ብቻ መስገድ፣ ለአንድ ፈጣሪ ብቻ ቁርባን ማቅረብ፣ ለአንድ ፈጣሪ ብቻ መጸለይ እንደሆነ ይህን እርግጥ አድርጎ ይነግርና ከዚህ ውጭ ያሉት ግን ሁሉም ጣዖታት አምልኮት ናቸው፣ ማለት እንግዳ አምላኮች ናቸው ከአንድ ፈጣሪ ውጭ ይላል። ይህም ፈጣሪ እጅግ በጣም የሚጠላው ነገር እንደሆነ ይነግርናል። ይህንም ሁሉም የሰው ልጆች እንደሻሮት ይነግርናል እስከ ዛሬም ድረስ ማለት ነው። በአንድ ፈጣሪ የሚያምን የለም በዚህ ምድር። በአንድ ፈጣሪ የሚያምኑት አንድ ይሁዶች ብቻ ሲሆኑ፣ ሁለተኛው ደግሞ ሙስሊሞች ናቸው። ሙስሊሞች በአንድ ፈጣሪ ህግና ስርዓት በአንድ ፈጣሪ ያምናሉ። ህጉና ስርዓቱ ደግሞ ያው በፈጣሪ ህግና ስርዓት አይደለም። የሚያምኑት ፈጣሪ ግን አንድ ነው ማለት ነው። በዚህ ከክርስትና እምነት ራሱ ይለያሉ። ለይሁዲ የሚቀርቡትም በዚህ ምክንያት ነው ማለት ነው እስልምና። ስለዚህ ከክርስትና ይልቅ ለአይሁድ የሚቀርበው እስልምና ነው ማለት ነው። ይህንም እያንዳንዱ ሰው በደንብ ማወቅና መረዳት አለበት። ሌላው ሁለተኛው ትእዛዝ ደግሞ ፈጣሪ ብርካት ሀሸም ይባላል። በአይሁድ ቋንቋ የተጻፈው ፈጣሪን መመረቅ ነው ማለት ነው፣ በተቃራኒው ማለት ነው። ይህም ማለት ፈጣሪን የፈለገ ችግር ቢደርስብን፣ የፈለገ ሲቹዌሽን ውስጥ ብንሆን ፈጣሪን ቀና ብለን ማማረር ወይም የማይገባ ቃል መናገር አችልም። ወይም በኮሜዲነት አንዳንድ ኮሜዲያን በፈጣሪን እንደ ቀልድ የሚቀልዱት ነገር አለ። ይህ ሁሉ በፈጣሪ ዘንድ ክልክል ነው። በፈጣሪ ቀልድ የለም። በሌሎች ልንቀልድ እንችላለን። በእርግጥ ቀልድ በአይሁድ ክልክል ነው። በጣዖት አምልኮ ከመቀለድ ውጭ በማንኛውም ሰው መቀለድ ክልክል ነው፣ እንኳን በፈጣሪና ነውና። በህፃናት ልጅም መቀለድ አይቻልም። በተለያዩ ባለስልጣናትም መቀለድ አይቻልም። ስለዚህ ይህ ሁሉ በፈጣሪ ዘንድ የተከለከለ ነው። ስለዚህ የፈጣሪን ስም ልክ እንደ ሌሎቹ ነገሮች አድርጎ ማውረድና ዝቅ ማለት ወይም ፈጣሪን ማቃለል ወይም የማይገባ ቃል ስድብም ሆነ የተለያዩ ነገሮች መናገር ክልክ እንደሆነ ይህም ከሰባቱ ህጎች አንዱ እንደሆነ ይነግረናል ማለት ነው። ሌላው ደግሞ ሶስተኛው ሽፊኩት ዳሚ ማለት ነው። የሰውን ነፍስ በከንቱ ማጥፋት ማለት ነው። የማንኛውም ሰው ነፍስ ማጥፋት ፈጽሞ ክልክ እንደሆነ ይነግረናል ማለት ይህም ሴትም ሆነ ወንድ ማንኛውም ፍጡር የሆነ ሁሉ ማጥፋት ክልክል ነው ማለት። እንስሳም ራሱ እንዲሁ ዝም ብሎ ያለ አግባብ ራሱ መግደልም ሆነ ማጥፋት ፈጽሞ ክልክል እንደሆነ ይነግረናል ማለት ነው። ይህ የሰው ነፍስ ማጥፋት ይህም እርግዝናንም ያካትታል። አንድ ሰው እርግዝናን ማስወረድ ለምሳሌ በተለይ አንድ ሴት ከጸነሰች ከ40 ቀናት በኋላ ይህ ሰው ሙሉ ሰው እንደሆነ ይነግረናል ማለት ነው።
በዚህ ምክንያት በአርባ ቀንና በአርባ አንደኛው ቀን የተለየ የአይሁድ ሕግና ስርዓት አለ። በአርባኛው ቀን ይህ ሰው ሙሉ ኮምፕሊት ይሆናል። በአርባ አንደኛው ቀን ደግሞ ያ ሰው ሰው ነው ማለት ነው። ይህን ሰው ያስወረደ ማለት ይህን ጽንስ ያስወረደች ወይም ያስወረደ ይህ ሁሉ ነፍስ እንዳጠፋ ይቆጠረ ማለት ነው። ከዚያም በፊት ማስወረድ ክልክል ነው፣ ግን ወደ የሚያስገድል በሞት ቅጣት የሚያስገድሉ ይህ ሰው ሰው ከሆነ በኋላ ማለት ነው። ይህ ማለት 41 ቀን ከሆነ በኋላ ማለት ነው። ስለዚህ እነዚህ ሁሉ ህጎች በዚህ ውስጥ ተካተው ይገኛሉ። ወደፊት ይሄ በቅርብ በመጽሐፍ ታትሞ ይወጣል። የታተሙትም አሉ፣ ግን ያልደረሳቸው ሰዎች ስላሉ ማለት ነው። ስለዚህ ሰውን ነፍስ ያጠፋ እነዚህን ሁሉ አሁን የገለጽኳቸው ያጠፋ እሱም ራሱ መልሶ በሌላ ሰው እንደሚጠፋ ራሱ ይህ የኦሪት ትምህርት ይነግረናል ማለት ነው። ይህም ዘፍጥረት ምዕራፍ 9 ቁጥር 4 ላይ በዝርዝር ተጽፎ ይገኛል ማለት ነው። ስለዚህ ማንኛውም ሰው ነፍስ ማጥፋት ክልክል እንደሆነ ይነግረናል። ወደ ዝርዝር ያቀ እንገባለን። አሁን አጠር ያሉትን ነገሮች ነው የምንማረው። ሌላው አራተኛው ደግሞ ኢሱር ጌዘር የሚባል አለ፣ ወይም የሰውን ገንዘብ መውሰድ ያለ አግባብ ወይም በኃይል ወይም ሳያውቅ በስርቆት ማለት ነው። እነዚህ ሁሉ በፈጣሪ ዘንድ የተከለከሉ ናቸው። የሰው ሀብት የሆነውን ነገር በሙሉ ወደ እኛ መውሰድ ክልክል ነው። መሬትም ሊሆን ይችላል፣ ሰውም ሊሆን ይችላል። መስረቅ የተለያዩ ነገሮች አሉ። በሰው ቁጥጥር ያሉትን ነገሮች በሙሉ በማታለልም ሆነ ሳያውቅ መስረቅ ወይም በኃይል መውሰድ ይህ ፈጽሞ ክልክል ነው ማለት ይህ ሰባቱ ህጎች መካከል አንዱ ነው ማለት ነው። ሌላው አምስተኛው ትእዛዝ ደግሞ ኢሱር ጊሉይ አራይወት ይባላል። ይህም የተከለከሉ ሴቶችን መንካት ክልክል እንደሆነ ይነግረናል። ይህም ማለት በመጀመሪያ የዓለም ፈጣሪ ወንድን ፈጠረ፣ ቀጥሎ ደግሞ ሴትን ከራሱ ከአዳም አጥንት ላይ ወስዶ ፈጠረ ይለናል። ከዚያ ቀጥሎም ከገነት ከወጣ በኋላ በዚህ ከዚህ በታች በዝርዝር የተቀመጡትን ስድስት ሴቶችን አዳም እንዳይነካ ታዘዘ ይለናል። እንደዚሁ ለኖህ ልጆች ሁሉ ስድስት አይነቶች ሴቶችን ብቻ እንዳይነኩ ታዘዋ ይለናል። እንግዲህ ለእኛ ለአይሁዳዎች ወደ 22 አይነት ሴቶች አሉ። በዛም በሌላ ሌላ ቀን በዝርዝር ናቸዋል ማለት ነው። ሌሎቹ የዓለም ህዝቦች ከአይሁድ ህዝብ ውጭ ያሉት ህዝቦች ደግሞ ስድስት አይነት ሴቶች ብቻ እንደተከለከሉ ይህ ሰባቱ የኖህ ህጎች ይነግርና ማለት ነው። አንደኛ ከእናቱ ጋር መተኛት ክልክል ይለናል። ይህን በእርግጥ የምንሰማ ሰዎች ያስደነግጣ ራሱ ለጆሮ ለመስማት ነው። ግን ኦሪት ስለተናገረችው ይህ ባታዘን ኑሮ ማለት ነው ማድረግ ይቻላል ማለት ነው። ስለዚህ አንድ ነገር ኦሪት አታድርግ ካለችን ያን ነገር ሰዎች የማድረግ ችሎታ አላቸው ማለት ነው። በዚህ ምክንያት አንድ ሰው ከእናቱ ጋር መተኛት ወይም የማይገባ ነገር ማድረግ ክልክል እንደሆነ ለሰባቱ ልጆች ህጎች ተማር ማለት ነው። ከእስራኤል ውጭ ላሉት ማለት ነው። ሁለተኛው ደግሞ የአባቱን ሚስት መተኛ ክልክል ነው ይልናል። ከእናቱ ጋር መተኛት ካለ ለምን የአባቱን ሚስት ተኛ ይላል የሚል ጥያቄ አለ። ይህም ለምሳሌ አባትዩ ሌላ ሚስት ሊኖረው ይችላል፣ ወይም የመጀመሪያው ሚስት ከሞተች በኋላ ሁለተኛ ሚስት ሊያገባ ይችላል፣ ወይ ወጣት ልትሆን ትችላለች። ይሄኛው ደግሞ ልጅ ደግሞ የሀያ ዓመት ሊሆን ይችላል። አባቱ ደግሞ የሀያ ዓመት ወጣት ሴት ሊያገባ ይችላል። ስለዚህ ይቺ ሴት የአባቱ ሚስት ስለሆነች ይችንም ሴት መንካት ክልክል ነው። በዚህ ጉዳይ ላይ ሊያም ብዙ ህጎች አሉ። ለብቻው ወደ ውስጥ ስንገባ የምንማራቸው ነው ማለት ነው። ሶስተኛው ደግሞ የሰው ሚስት መተኛት ክልክል ነው ይለናል። እንግዲህ አንድ ሰው የገሌ ሚስት ከሆነች በኋላ ሌላ ሰው የመንካት መብት የለውም፣ ክልክል ነው ማለት ነው። ስለዚህ በዚህም ራሱ ሌላ ብዙ ህጎች አሉ። ይቺ ሴት ከመቼ ጀምራ ነው እዚያ ሰው ሚስት የምትሆነው የሚል አለ። እንግዲህ ያው ስትፋታስ መቼ የምትፋታ የሚል ለብቻው ራሱን ይቻላል። ምክንያቱም በዓለም ህዝቦች ዘንድ የፍች
ወረቀት ወይም የመፋቻ ሲስተም የላቸውም። ይህ የመፋቻ ሲስተም ያለው በአይሁድ ሕግና ስርዓት ነው። አሁን ዛሬ ያሉት የመፋቻና የጋብቻ አይነቶች ከዓለም ፈጣሪ ሕግና ስርዓት ውጭ ስለሆኑ ማለት ነው። ስለዚህ ለአይሁድ ላልሆኑ ሕጎች ሴቶች የምትፈታበት የወረቀት ለምሳሌ አንዳንድ በባህል አንድ ሴት ስትፋታ ወረቀት የሚባላል ይቀደዳል፣ የተጋቡበት ይቀደዳል። ይህ ሁሉ ይህ ባህል ነው እንጂ የኦሪት ህግና ስርዓት ማለት የዓለም ፈጣሪ ህግና ስርዓት ለሰው ልጆች ሰጠው አይደለም ማለት ነው። ያቺ ሴት ባሏ ከቤት ከሰደዳት በኋላ ያቺ ሴት ሌላ ማንኛውም ሰው ማግባት እንደምችል ነው የሚነግረን። የብቻው በዚህ ጉዳይ ሌላ ትምህርት አለ፣ ሰዎች በሌላ አይነት እንዳይወስዱት ማለት ነው። ስለዚህ ሌላው ደግሞ አራተኛ ከእናቱ የምትወለደውን እህቱን መንካት ክልክል ነው ይለናል። እንግዲህ ከአባት የምትወለድ ትፈቀደለች ማለት ነው፣ ከእናቱ የምትወለድ ግን ክልክል ናት ማለት ነው። ማለት የእንጀራ እናት ለምሳሌ አንድ እህት አለ። እንግዲህ ሁለት አይነት እህት አለ። አንደኛ ከእናት የምትወለድ አለ፣ ሁለተኛ ደግሞ ከአባት የምትወለድ አለች ማለት ነው። እንግዲህ ልዩነት አለው። በአይሁድ ህግ ማነው በዓለም ፈጣሪ ህግና ስርዓት የተለየ አለው። ይህን ሰዎች ግራ እንዳይጋቡ ሌላ ቀን በሰፊው እንማራለን ማለት ነው። ከእናቱ የምትወለደውን እህቱን ብቻ ማግባት ክልክል ነው ይለናል። እዚህ የእናቱ የአባቱን ሴት ልጅ ግን ማግባት ይችላል ማለት ይህም አይተነዋል። በአብርሃም ያገባት እንደዚሁ ነው ማለት ነው። ሌሎችም በኖህ ህጎች ዘመን ኦሪትን እስከተቀበልን ድረስ በዚህ አይነት ህግና ስርዓት ይኖሩ እንደነበር ይነግረን ማለት ነው። ኦሪትን ከተቀበልን በኋላ እኛ ከዓለም ህዝቦች ሁሉ ተለየን። የጋብቻው አይነትም የተለየ ነው። ወደዚያ ስንመጣ እንማረዋለን ማለት ነው። ዛሬ የምንማረው የዓለም ህዝቦች ከአይሁድ ውጭ የሆኑት ህዝቦች ምን አይነት ሴቶች እንደተከለከሉና ማን ማግባት እንደሚችሉ ነው። ሌላው ደግሞ አምስተኛው ወንድ ከወንድ የግብረ ሰዶም ግንኙነት ማድረግ ክልክል ነው የሚለው ሁሉም ሰው ያውቀዋል። ይህን በፈጣሪ ዘንድ በሰባቱ ህጎች የተከለከለ ነው። በእርግጥ አንዳንድ ሀገሮች አሜሪካን ጨምሮ በህግ ራሱ የፈቀደን ይህም ራሱ ያች ሀገር ለመጥፋት አዝማሚያ ስታደርግ ነው። እንግዲህ የግብረ ሰዶም ህግነት ሰዓት የሚፈቀደው ስዶምም የጠፋችው በዚህ ነው አንደኛው ምክንያት። ስለዚህ እጅግ በጣም ከባድ አይነት ነው። እንደዚህ አይነት ሰዎች በድንጋይ ተወግረው እንደሚገደሉም ይህ የወሪት ትምህርት ይነግረን ማለት ነው። ሌላው ከማንኛውም እንስሳ ጋር መተኛት ክልክል እንደሆነ ይነግርናል። ይህም ዘፍጥረት ምዕራፍ 2 24 ብዙ ዝርዝሮች አሉ እና ምዕራፍ 20 ቁጥር 12 ብዙ ዝርዝሮች አሉ ማለት ነው። ስለዚህ እነዚህ ወንድና ሴት ማለት እንስሳና ሰዎች እንደሚጋቡም በጥፋት ውሃ አይተናል። ዛሬም ድረስ በተለያዩ የሰለጠኑ ሀገሮች ከውሻ ጋር ሁሉ የሚጋቡ አሉ፣ ከተለያዩ እንስሳዎች ሁሉ አሉ። ሴቶች ወንድ እንስሳን፣ ወንዶች ደግሞ ሴት እንስሳን የሚያገቡ አሉ። ከዚህ ሁሉ አምላክ ይጠብቀን። እንደዚሁም ከዚህ ደግሞ ይህቺ ሴት ከማንኛውም እንስሳ መግባት ጋር መተኛት ክልክል ነው ይለናል። ሌላው ደግሞ ስድስተኛው ኤቨር ሚንካ የሚባላል ማለት ይቅርታ፣ ሰባተኛው ትእዛዝ ኖህ ከጥፋት ውሃ ከጠፋ ከወጣ በኋላ ሁሉም እንስሳት እንዲፈቀዱ እንዲበሉ ተፈቅዶለታል። ምክንያቱም እነዚሁ እንስሳ ሁሉ የተረፉት በኖህ ጽድቅነት ስለሆነ ማለት ነው። ስለዚህ አንተ ከፍ በደረጃ ከፍ ስላለ ከአንተ በላይ ሁሎችን መግዛትና ከፈለግ መብላት ትችላለህ የሚል ትእዛዝ ስለታዘዘ፣ ግን ስጋ ሲበላ ያን እንስሳ መጀመሪያ መግደል አለብህ ነው። ወይም ማረድ አለብህ ወይም መግደል አለብህ፣ ያለበዚያ ስጋው እንደዚህ መብላት አችልም። ነገር ግን ሁሉም ስጋ ይፈቀዳል ማለት ነው። ሁሉም ስጋ ለዓለም ህዝቦች በሙሉ አይሁድ ላልሆኑ ህዝቦች ሁሉ ሁሉን ነገር መብላት ይችላሉ። የሚንቀሳቀሰውን የሚበር ሁሉ መብላት ይችላሉ። በኦሪት አልተከለከለም፣ በፈጣሪ ዘንድም አልተከለከለም። የተከለከለው ያንን እንስሳ መጀመሪያ መግደል ወይም ማረድ
አለባችሁ ነው። ከዚያ ውጭ ሁሉም የተፈቀደ ነው። ለይሁዶች ግን የተለየ ነው፣ እየተከለከሉት አሉ። ለብቻ ወደዚያ ስንሄድ እንላለን። ስለዚህ ሰዎች ማቀላቀል የለባቸው። የይሁድ ሕግና የዓለም ሕዝቦች ሕጎች የተለየ መሆኑን ሁሉም ሰው ማወቅና መረዳት አለበት። ዛሬ የተማርነው አጠቃላይ ሁሉም ለዓለም ሕዝቦች የታዘዙት የዓለም ፈጣሪ ሕግና ስርዓት በኦሪት ውስጥ የተጻፈውን ነው እንጂ ለአይሁዳውያን አይደለም። ስለ አይሁዳውያን ለብቻው ራሱን የቻለ 613 ትእዛዛት ስላለ እነዚህም አይነት ህጎች በውስጥ ያሉ ተጨማሪ ማለት ነው። ስለዚህ በአጭሩ የዓለም ፈጣሪ ለኖህና ልጆቹ እና ለእሱ ዘሮች ለሆኑት በሙሉ የታዘዙት ትእዛዝ በአጭሩ ይህንን ይመስላል። ይህንን ግዴታ ሁሉም የሰው ልጆች መጠበቅ አለባቸው ማለት ነው። ሃይማኖቶች ግን ከዚህ ህጎች በተቃራኒ የመጡ ስለሆኑ ሃይማኖቶች ወደ መንግስተ ሰማያት አያገቡም። የሚያስገቡት መንግስተ ሰማያት እነዚህ ሰባቱ ህጎች የሚጠብቅ ሰው ብቻ መሆኑን ይህንን የኦሪት ትምህርት እንቅጩን ይነግራል ማለት ነው። እንግዲህ ልብ ያለው ልብ ይበል። የፈጣሪ ህግና ስርዓት የሚሰማ ካለ መስማት ይችላል። የማይሰማን ካለ አለመስማት መብትና ግዴታው በእሱ በእጆችን አለ ማለት ነው። ስለዚህ እያንዳንዱ ሰው ነፃ ምርጫ ስላለው ያንን ነፃ ምርጫውን መጠቀም ይችላል፣ ለጥሩም ሆነ ለመጥፎ። ስለዚህ ነገሮች ሁሉ እነዚህ ነገሮች እንዴት መጡ ብሎ መጠየቅ ማወቅ ግዴታ አለበት ማለት ነው። ምክንያቱም አእምሯችን እንድናውቅ ያስገድናል። አእምሯችን እንዲሁ በነፃ ስጦታ ሳይሆን ራሱ ኃላፊነት ጭምር ነው። መርጠን የምናደርጋቸው ጥሩም ሆነ መጥፎ ነገር እኛ በኋላ ያስጠይቁናል ማለት ነው። እኛ የኦሪት የሚለውን ነገር እንዳለ አውርደን ተናግረናል። የሚሰማ ልብ የሚያደርግ ራሱ በእጁ እጅ ነው ማለት ነው። ስለዚህ የዛሬው አጭሩ የሰባቱ ህጎች ትምህርት ለሰው ልጆች በሙሉ የታዘዙት ከአይሁድ ውጭ ያሉት ማለት ነው በዚህ ይጠናቀቃል ማለት ነው። ስለ አዳመጣችሁኝ አመሰግናለሁ። ባሩክ አዶናይ ለዓለም አሜን።